السلام عليكم ورحمة الله وبركاته دينا تكبراتشيو يوتيوب يالجوش جاكر يالجوش انديه ناتشو دينا ناتشو ايدينا ناني الحمد لله انانت انديه ناتشو سرات اينا كلو سلامنو كانيقا الحمد لله دينا ناني سلامني انانت انديه ناتشو አሁን ማሳያችሁ ብዙ ልጆች በኮሜንት እንደውም ቁጥርም እየተቀበልኳችሁ ነበራችሁ ኢንሻአላህ አሁን አሳያችኋለሁ ዩቲዩብ ብርም ያስከፍል ዩቲዩብ እንዴት ነው የሚከፈለው የሚከፈተው እስኪ ያከፋፈቱ ነገርን ብላችሁ ነበር እኔ የሚያው ተምሬ ነው ዩቲዩብ ላይ ተተከታተላችሁ እነ ልጅ ቢኒ እነ ሻምበል አፕ እነ የሱፍ አፕ ብዙ ዩቲዩበሮች ያስተምራሉ እነሱን ተከታተሉ ማለት ነው ግን ከነሱ ያየሁት ወይም የተማርኩት ነገር መጀመሪያ ዩቲዩብ ላይ ትክክለኛ ጎግላችሁ በትክክል ኢሜልና አካውንት ተከፍቶ ከሆነ ቀጥታ ዩቲዩብ ላይ ትቀበላችሁ ዩቲዩብ ላይ እንደገባችሁ ቀጥታ አሁን እኔ ለግሩፕ ብዬ ብዙ እንትኖች ነው ያሉኝ ብዙ አካውንቶች አሉኝ እና በዙ አጋጣሚ ብዙ አካውንትም ራሱ ቢያንስ እንደዚህ ግሩፕ ገብታችሁ ለመሳተፍ የተቸገራችሁ ልጆች ልትኖሩ ትችላላችሁ ቢያንስ ከአንድ እስከ 10 አካውንት የምትጠየቁ ልጆች አላችሁና በአንድ አካውንት ሁልጊዜ ስንጠቀም አንድ ሰው ሰብስክራይብ ያደረግነው ነገም ያው ነው ከነገም ወዲያ ያው ነው ግን አዲስ አካውንት ስንቀይር ማለት ሁሉም ያው እንዳዲስ ሰብስክራይብ የሚያደርጉና ለኛም ራስ ዩቲዩባችን ቪው እየጨመረ ሰብስክራይቡ እየጨመረ ነው የሚሄደውና እኔ አሁን ያው የተወሰነ እየተጠቀምኩ ነው ትክክለኛ ዩቲዩብ ግን ይሄ ነው አጥማው ለዩቲዩብ የሚለው ነው ይሄ ማለት ነው እና አሁን እዝጋገባለሁ አሁን ይሄ የኔ ነው ማለት ነው አካውንታችሁ መጀመሪያ ትክክል ከሆነ የጎግል ክሮም አካውንታችሁ መጀመሪያ ትክክል በትክክል ተከፍቶ ከሆነ እኔ ተስተካከለ ማለት ነው እዚህ ጋር ገባለሁ እቺ የመደመር ምልክቷን እንቃታለሁ እቺ የመደመር ምልክቷን ሲጫናት እኔ መጀመሪያ ይሄ ጎግሌ በእንት ነው በረም ዝኔ ተጠቀውና እከፍተዋለሁ ከዛ እንደዚህ ሽከረከርና ይሄ አለ ይሄ ይመጣል ግን አዲስ ለመክፈት ከሆነ አሁን እኔ ብዙ ስላለኝ እንትን ብር የሚያስከፍለው መክፈት አልፈልግም ተከፈትኩኝ ግን እዚ ላይ ኢሜል ኦር ፖይን የሚለውን እንሞላለን ማለት ነው እንሞላ እኔ ግን ስላለኝ አልጠቀምበትም የሚቱ ዝም ብዬ ነው አሁን ለእናንተ ለማሳየትና ግሩፕ ላይ ለመሳተፍ እንዲያገለግለኝ ማለት ነው ከዛ ምን እንለው አለ ግሬት አካውንት የሚለው ይሄ እዚህ ጋር ይቻለች ይችን እንጫናታለን ይችን ስንጫናት በስተግራ መጨረሻ ላይ ያለችውን እንጫናታለን create account ከዛ ምን ይላል እዚቹ ላይ ይመጣል እዚቹ ላይ ሲመጣ ይሄው ላይኛው ጽፍ for yourself ይላል for myself ይላል ይቅርታ ይሄን ጫን እንለዋለን ከዛ እዚ ጋ ስማችሁን አስገቡ ይላል ላይኛው ላይ first name last name የሚለው ስማችን ነው ብዙዎቻችን እንግሊዘኛም ላንችል ስለምንችል አሁን እዚህ ጋር ነው ሃዩ ብለው እታችኛው ላይ ዩቲዩብ በአማርኛ እንዲገባችሁ ብዙዎቻችን እንግሊዘኛ ማናነብ ስላለን ማለት ነው ከዛ እንደዚህ ካልን በኋላ ምን እንለዋለን ይሄ እዚህ ጋር ይሄ ዝጋ ኔክስት እንትላለች ኔክስት እንትልች ዝጋ ማለት ነው ከዛ እቺ ኔክስት እናደርጋለን አሁን ዝጋ ደይ ይላል ቀን ይላል ቢያንስ በ30 ብንለው ከዛ እዚህ ጋር
ወር ይላል ፌብራሪ ብንለው ከዛ ይር ይላል ቢያንስ ከ28 እድሜ በላይ መሆን አለብን ዩቱብ ለመጠቀም ማለት ነው። አሁን እዚህ ጋር በ19 87 ብለው ከዛ እዚህ ጋችን ደግሞ እንደ እንትን ነገሯን ነቀፈ ፊሜል ሜል ይላል ሴት ነው እንድንሆናችን ነው ሴት ነን እኛ ሴት የምንሞላው ይሄን እዚህ ጋር ነው ላይኛዋ ማለት ነው ፊሜል የሚለው ከዛ እንደዚህ እንሞላለን። ከሞላን በኋላ ይችን እዚህ ጋር ታችኛዋ ላይ ኔክስት የምትለውን ጫን እንላታለን። ፕሊስ ኢንተር ኤ ቪው እና እንደዚህ ካልነ በኋላ ቢ ብሎ ነበር መጣ። አሁን እዚህ ጋር ምን ይላል? ዩቱብ ሀዩ ራሱ ጊሜል ይሰጠናል ማለት ነው። ከዛ ሀዩቱብ የሚል ይመጣል በእንግሊዝኛ ነች ላይ እኛዋን ጠቆር እናደርጋለን። ጠቆር ካደረግናት በኋላ ከዛ ስችን ሰማያዊ ጽሑፏን ይችን ታች ጋር ያለችውን ይችን ጫን እንላታለን። አሁን እዚህ ጋር ፓስወርድ ይላል። ፓስወርድ የምንሞላው ደግሞ በእንግሊዘኛ ማወቅ አለማወቅ አይጠይቅም፣ ግን ፊደል አራት ቁጥር ቁጥሮች ደግሞ አራት ቁጥር ነው የምንሞላው። ስምንት እንዲሞላለን ማለት ነው። አሁን እዚህ ጋር ኤች ኬ ሲ ብለው ከዛ ቁጥር ደግሞ 99 4466 እንደፈለግ ማድረግ እንችላለን። ብቻ እንዳይጠፋ ነው። ትክክለኛ ዩቱብ ስንከፍት ፓስወርዱን ሴፍ አድርጋችሁ መያዝ አለባችሁ እንዳይጠፋችሁ። ከዛ መጨረሻ ላይ ታች ላይ ኔክስት ሰማያዊ ጽሑፏን እንነካታለን። ከዛ ምን ይመጣላችኋል? ይሄ ፖይንት ነምበር ማለት ይሄ እዚሽ ጋ ባንዲራዋለች በፊት ለፊት ጋ ይሄ ማለት ነው። እዚሽ ጋር የሚመጣላችሁ እቺ ስልክ ቁጥራችሁ ነው የምትሞሉት። ስልክ ቁጥራችሁ ማለት ነው። እኔ ስላልፈለግኩት አልሞላ እና ስልክ ቁጥራችሁን ትሞሉና ከዛ በኋላ ትጠብቁታላችሁ። እንትን ይመጣል፣ ኮድ ይመጣል። ኮድ ሲመጣ እዛ ኮድ መሙያው ላይ ትሞሉታላችሁ። እኔ ግን ስለማልፈልገው እዚህ ጋር ስካይፕ የምትለው ታችኛዋን ጽሑፍ በስተቀኝ በኩል ያለችው እነካታለን። ይሄው መጣልኝ፣ ሀዩቱ ብሎ መጣልኝ በራሱ ጂሜል ማለት ነው። ከዛ የት ነው የምንነካው? እዚሽ ጋር ኔክስት የምትለው እንጫናታለን፣ ሰማያዊ ጽሑፏ ማለት ነው። ከዛ አሁን ይኸው መጣ። ስለ ዩቱብ አጠቃቀም በደንብ ታነባላችሁ። የማታነቡ ሙላዝም ችግር የለውም፣ መጨናነቅ አያስፈልግም። ብናነበውም ትርጉም ዜሮ ነን። አንዳንዶቻችን ማለት ነው። እኔ በደንብ ማንበብ እችላለሁ፣ ግን ትርጉም ብዙም አይደለም። ከዛ የምንለዋለን ይችን አግሪ የምትለውን ቀይ ያከበብኳትን እንጫን እንለዋለን። ከዛ ጫን እንለዋለን ማለት ነው። አንድ ጊዜ አሁን ይሄው መጣና እዛው ዩቱብ ላይ ፕሮፋይላችን ስር መጠቁ ውጭ ይላል። ይሄው መጣ። ይሄው እንደምታዩት ይሄው እዚህ ጋር ይሄው ሀዩ ዩቱብ ሜል መጥቶልኛል። ሰብስክራይብ የለውም። ይሄው እንደምታዩት ነው። እኔም አዳዲስ ነው የከፈትኩት እና አሁን እዚህ ጋር ጫን ስንላት
ይሄን ስጋ ጫን ስለው ይሄ በፊቱ ይጠፋና አሁን ባደሱ ነው የሚሆነው። ይሄን ፕሮፋይል የለም ሀዩ ዩቱብ እና እንደዚህ አድርጋችሁ ትሞላላችሁ ፕሮፋይል። አሁን እዚህ ጋር ሀዩ ዩቱብ ሀዩ ዩቱብ ነው የሚለው ክሬት ቻናል የምትለውን ጫን ትሏታላችሁ። ይሄው ይሄው መጣላችሁ። እዚህ ጋር ይሄው ምንም የተቆሰተ ነገር የለም፣ ምንም ነገር የለም። አዲስ ቻናል ነው ማለት ነው። እና አሁን ኤዲት ቻናል የሚላለ ይሄ ቪዲዮ ነው ማኔጅ ቪዲዮ። ኤዲት ቻናል የሚለውን እንደዚህ ጫን ትሉታላችሁ። ይሄው ፕሮፋይል ዩቱብ ላይ ፕሮፋይል ለመቀየር እንዴት ነው ብላችሁም የጠየቃችሁኝም ልጆች አላችሁ። እና ይሄ አለ ፕሮፋይል መቀየሪያ። እንደገና ደግሞ ዩቱባችን ቀጥታ ፕሮፋይላችን ስር ሲገቡ የሚያዩት ዲስክሪፕሽን አለ፣ ርዕስ መጻፊያ ይሄ እዚህ ጋር ማለት ነው። እስክሪብቶ የመሰለችዋን ጫን ስንላት፣ ይቺን ጫን ስንላት ይጽፋል እዚህ ጋር ማለት ነው። እንጽፋለን ያው በመዳም ቤት እየሰራሁ ነው የምናወራው ማለት ነው። ይቅርታ። ከዛ ብስሚላ እና እንዲህ ስናደርግና አሁን ይቺ ፕሮፋይል የመሰለችውን ጫንተን ፎቶ በእኛው ፎቶ አንስተን ፕሮፋይል ለማድረግ ከሆነ ላይኛውን የካሜራ ምልክቷን የምናደርጋት፣ ከጋላሪያችን ገብተን ደግሞ የምናደርግ ከሆነ ይችን ነው ታችኛዋን ማለት ነው። ይሄው እቺ ከጋላሪያችን ገብታ ፎቶ ፕሮፋይል ታደርግልናለች ማለት ነው። እና ይሄ ደግሞ ዲስክሪፕሽን ለመጻፍ አሁን ሰላም ብዬ ብጽፍ እዚህ ነው የሚመጣው። በቃ ይሄው እንደዚህ ይሆናል ማለት ነው። ስማችን ለመቀየር ደግሞ ይቺ ነው፣ ይቺ ላይኛዋ ስትወጡ የመሰለችው የምንጫናት ማለት ነው። ይሄው ስማችን ለመቀየር ስም የሚቀየረው በየሶስት ወሩ ነው። ዩቱብ ላይ ስማችሁን ለመቀየር ስትፈልጉ በሶስት ወር በዘጠና ቀን ነው እንጂ ከዛ ወዲህ መቀየር አይቻልም ማለት ነው። እና አሁን እዚህ ላይ ቪዲዮ ለመልቀቅ ደግሞ ተፈለግን፣ እኔ አሁን እዚህ ታች ነው፣ የአንዳንዶቻችሁ ላይ ሊሆን ይችላል። እና እዚሽ ጋር ታች ነው ላይ እንገባለን። የመደመር ምልክት አለችበት ላይ። እና አሁን ሊቭ አያስገባንም። ለምን? 1000 ሰብስክራይብ እና 4000 ላ ሰዓቱን አይመለከተውም። 1000 ሰብስክራይብ እስከምንሞላ ድረስ ሊቭ አያስገባም። ይሄ ታችኛው ላይ ማለት ነው። አሁን ቪዲዮ ለመፖስት ስትፈልግ ላይኛውን ነው የምንጫነው፣ ይሄንን ማለት ነው። ይሄን እንጫነዋለን ቪዲዮ ለመፖስት ጋላሪያችን ውስጥ ገብተን። ከዛ እንደዛ እናደርጋለን፣ እንፖስታለን ማለት ነው። እንደዛ እናደርጋለን። ይሄ ውሃ ዩቱብ ነው የሚለው። እንደዛ እያደረጋችሁ ተጠቀሙ እላችኋለሁ። ውድ ሀገሬ ልጆች በጣም ቀላል ነው፣ ግን ፓስፖርታችሁን ስትይዙ እንዳይጠፋችሁ አጋጣሚ ሊጠፋ ስለሚችል ስልካችን ፎርማት ሊሆን ይችላል። እንደገና ደግሞ ምናልባት ሊበላሽብንም ስለሚችል ዩቱባችን በዛ ሰዓት ፓስፖርቱን ታወቅ ነው ምን የሚቸግረን ነገር የለም ማለት ነው። አመሰግናለሁ፣ ወዳችኋለሁ። አላህ ያክብርልኝ። ወሰላም አለይኩም።